ዛሬ ደግሞ ከሊላ አዲስ ፕሮዳክት ይዘንላችሁ መተናል። ከዱባይ በመናስመጣቸው ልዩ በሆኑ ኬሚካሎች እና የውበት መጠበቂያዎች የተቀመመ ነው። ሊላ ሻምፖና ኮንዲሽነሮች ናቸው። እንግዲህ እንደምታዩት በ500 ሚሊ ግራም እና በ5 ሊትር አቅርበናል። ለውበት ሳሎኖች እንዲሁም ለችርቻሮ በብዛትም መረከብ ለምትፈልጉ ማኒፋክቸሪንጋችን ድረስ መጣችሁ ይሄንን አዲስ ምርት መረከብ ትችላላችሁ። ኮንተንቱ እንግዲህ በገበያ ላይ ካሉትም የተሻለ ነው። ውስጡን እንግዲህ ተጠቃሚዎቹ እንደምታዩት ውስጥ ኢንግራዲየንቱ ሜንሽን ተደርጓል። የተጠቀምናቸው ይህን ይመስላል። በብዛትም ማከፋፈልም ለምትፈልጉ ወይም አብረውን ምርቶቻችንን በማከፋፈል መስራት ለምትፈልጉ ከዳሎል ማዲያ ጀርባ 72 ሰሚት እንገኛለን። ሰሚት 72 ከስር ባለው ቁጥር ደውሉልን። ሄሎ ሊላ በሉን። እናመሰግናለን።